ጣና ማስተውሻ ክፍል 12 እንደሚከተለው ይቀርብላችኋል አብራችሁን ቆዩ ከመሃላችን አንድ ሰው ለድንሽ ልጣጭ ማጠራቀሚያ የሚሆን ጋዜጣዎች ያቀርባል ሁለተኛው ሰው ቢላውን ያቀርባል አሪፉን ቢላ መርጦ ለያዘ ከያዘ በኋላ ማለት ነው ሶስተኛው ሰው ድንቹን ያቀርባል አራተኛው ደግሞ ለተላጡ ድንቹስ ማጠራቀሚያዋ በሳህን ያቀርባል አሁን የለቱን የህብረት ስራ ለመጀመር ሁላችንም በማከለኛው ክፍል ውስጥ በጠረጴዛው ዙሪያ ዝግጁ ሆነን ተቀምጠናል ማለት ነው በአብዛኛው የመጀመሪያው ድንች አንስቶ መላጥ የሚጀምረው አቶ ዱሴል ነው አላላጡስ እንደሚገመተው ጥሩ ባይሆንም የሚለጠው ግን በተለየ ትጋት ነው የሁሉም ሰው አላላጥ ትክክል መሆኑን ለማረጋገጥ 10 ጊዜ ግራና ቀኝ ይገላመጣል ልክ እንደሱ ካላጥን ስራው በሚገባ እየተከናወነ ያለ ስለማይመስለው አንዴ ያንዳችን አንዴ ሌላችን አያያዝ ያያየ ይጨነቃል የማናችንም አላላጥ ግን ከሱ ጋር አይመሳሰልም እናም አላስችልለዋል ይሄው ልሻና እኔ እንዴት እንደምልጥ በደንብ ተመልከች ቢሌን እንደሚይዘው እንዴት አድርጌ ነው ከዛ እንዲካለ ወደታችን የምንልጠው ኦ እንደሱ አይደለም ይሄው ልሽ እንደዚህ እኔ የሚመቸኝ እንደዚህ ነው አትወዱሽ ይላልኩት ረጋ ባላ እንደበት ያም ሆነ ይህ ድንች የሚላጠው እንደዚህ ነው ከዚህ የተሻለ አያያዝ ያለ እንዳይመስልሽ ቢያንስ ይችን እንኳን እሺ ብትይምና አለበት የማታውቂው ነገር ከመያውቀው መስማት እኮ ጥቀሙ ላንቺ ነው እንጂ እኔማ ምን ቸገረኝ መሰለሽ አሁን ምንም መልስ አልሰጠውትም ሁላችንም ስራችንን ቀጠልን በየራሳችን አያያዝና በየራሳችን አላላጥ በስተግራይ ተቀምጦ የላጠ በሌሎቻችን አላላጥ የሚጨነቀውን ሰው አንገቴን ሳላዞር ቀስ ብዬ የጎሪጥ አይት ታደረኩት በነቀፌታና በትዝብት አይነት ራሱን እየወዘወዘ ነበር ይሄውኑ ቅሬታው በማናችን አያይዞ የማላላጥ እንደሆነ እርግጠኛ ባልሆንም ያው በእኔ ይመስለኛል ለአቶ ዱሴል ጣሞም አልጣሞም የድንሽ መላጡ ስራ ቀጠለ አሁን ደግሞ በስተቀኝ ይልፍ ብሎ ተቀምጦ እየላጠ ወደ ነበረ ወደ አባባ አቅጣጫ አይኖቼን ወርወር አደረኩ ድንሽ መላጥ ለአባባ እንደው በዘፈቀደ የሚሰራ ስራ አይደለም ከባድ ጥንቃቄ የሚያስፈልገው ረቂቅ ተግባር ነው አባባ ትንሽ ጠንክር የሚልበት አይነት መጻፍ በሚያነብበት ጊዜ ክንባሩ ላይ የሚወጡበት ጥቂት የሽብሽባት መስመሮች አሉ። ድንሽ ልጥ ግን በመላው ፊቱ ላይ የሚወጡትን የመስመሮች አይነቶች ብታይ ኪቲ ሃ በቃ ምን ልበልሽ የክንባሩ መኮሳተር የፊቱ መገማጨጭ የትኩረቱ የሞስ የመመሰጡ ምን አለፋሽ ድንሽ የሚልጥ ሳይሆን በህክምናው ዓለም ላይ አለ የተባለውን ረቂቅና ውስብስብ ቀዶ ህክምና እየሰራ ነው የሚመስልሽ። ስራው ቀጠለ ለመላጥ የቀረቡት የቡናማዎቹ ድንቾች ቁጥር እየቀነሰ ተለጠው ወደ ማጠራቀሚያው ሳህን የተወረወሩት ነጫጭ ድንቾች ቁጥር እየጨመረ ሄደ። ድንገት ካቀረቀርኩበት ቀን አልኩ አው ልክ የገመትኩት ነገር ከኔ ትዩ ተቀምጠ የምትለጠው ወይዘሮ ፋንዳን የአቶ ዱሴልን ቀልብ ለመሳብ የተለያዩ እንቅስቃሴዎችን እያደረገች እንደነበር ድንች ላይ አቀርቅር እየታወቀኝ ነበር። መጀመሪያ ላይ ወደ እሱ አቅጣጫ ማየት አበዛች። አቶ ዱሴል ምንም ልባላለም በመሃል ቀና ሲል ጠብቃ ተቀሰችው። አቶ ዱሴል ድንሽ መላጡን ቀጠለ። ምንም የሚያስቅ ነገር በሌለበት ብቻዋን ከት ብላ ሳቀች። ሰውየው አሁንም ቀና አላላትም። ይህን ጊዜ ማማ ሁኔታው ገብቷት ነው መሰለኝ ሳቀች። አቶ ዱሴል ግን አሁንም ሙሉ ትኩረቱ ድንቹ ላይ ነው። ወይዘሮ ፋንዳን በጊዜው የተሰማት ቁጣ በያዘችው ድንች ላይ ተወጣችው። እንዲህ አይነቱ ጸጥታ በቤታችን ያልተለመደ ከመሆኑ በላይ በተለይ ለወይዘሮ ፋንዳን አየር የማጣት ያህል ነው። ለጉድ ይጨንቃታል። ስለዚህ ሌላ አማራጭ መፈለጓ የግድ ነው። ጥቂት አፍታዎች ያህል በጸጥታ ድንቿን ስትልጥ ቆየችና ወደ ፈረደበት ባለቤቷ አቶ ፋንዳን እሷ ስትጠራው ፑቲን የምትለው ቀና አለችና እንዴ ፑቲ አረባክ የሆነ ነገር አሸርጥ የት ሀገር ነው ሙሉ ልብስ ተለብሶ ድንች የሚላጠው ነገ እያንዳንዷን ጠብታ ቆሻሻ ከልብስ ላይ ማስለቀቁ የሚጠብቀው እኮ እኔኑ ነው ራሴን እያቆሸሽኩ ያለው አይመስለኝም ማለት ግድግዳውን ተደግፎ በቆመበት እየላጠ ካለው ድንች ላይ ቀና እንኳን ሳይል እንደገና የአፍታ ጸጥታ እኔ የምለው ፑቲ ለምንድነው ቢያንስ ተቀምጠ የማትለጠው ቆሜ መላጡ ተመቸኛ ሌላ ጸጥታ ይሄዋ በነገርኩ ፑቲ እስኪ ኮትህ ላይ ያንጠባጠብከው ነው አይቼዋለሁ የኔ ሞግዚት ግን የተቻለኝን ያህል ጥንቃቄ እያደረኩ ነበር አሁንም የሚቻለኝን ያህል እጠነቀቃለሁ ወይዘሮ ፋንዳን ሌላ ራስ ፍለጋ እያጠነጠነሽ መሆኗ በደንብ ያስታውቅባታል እኔ የምለው ፑቲ እንግሊዞች ለምን ይሆን ዛሬ አየር ድብደባቸውን ያቋረጡት የዛሬው አየር ጠባይ ለአየር ድብደባ የሚመች አይደለም ጥሩ የዛሬውስ በአየር ጠባይ ምክንያት ነው እንበል ትናንትና
براهونو نبريوالو جن عندم يا انجليز اوروبلان كسكس سالالم من اللون سلزينت نجر بات تاورين دنيا مالاورا كزي بلاي مساس في من قدال دغموس يمسلين هاسام مجلس يمسلين متيكال شلم هاتشي لمن دنيا مالشلو بوتي اباك سلفت رشاملك سلام سجين من اندي ادرقا لمن تياكي ريكشنينو نجرو لمن كاتو فرانك اتمارم አቶ ፍራንክ ምን ጊዜም ባለቤቱ ጠየቀችውን ጥያቄ ከመመለስ ወደ ኋላ ብሎ ያውቅም። አቶ ፋንታን ይህን ነው የማይት ስሜቱን ለመቆጣጠር ከራሱ ጋር ሲታገል ምክንያቱም አሁን ባለቤቱ ያነሳችበት ነጥብ ጨርሶ ሊቋቋመው የማይችልውና ስስ ጎኑ ላይ የተናጣጠረ የሽሙት ጥቃት ነበር የሰነዘረችው። ጥቃት ሜዳ ላይ እንዳልቀረ የተገነዘበችው ወይዘሮ ፋንታን ስሜቱ ክፉኛ እንደተጎዳ ያለውን ባለቤቷን በቀላሉ የምትተው አልነበረችም። كون كون يجمرالو يمي باللت يهبرا بير ورارام لازن تعالمو يمي جمرا يمسلم عالتشو اندي اسون اندي دنشان يجيج عطو فاندان عفون ده تكفتة ترسوچون مانك راججنا مانجج عاجج مانك عانك جمرا دنشان لالاتو اندي دنگاي مدرف عينت كنسگاو يجرفة مدالونا يهن يجيج ويزرو فاندان بابا كلوا فيتو اندي تيماتي مقلات جمرا እንዲያም ሆኖ ሰውየውን አለቀቀችው። እንደኔ እንደኔ ከሆነ እንግሊዞች አጉል ቱልቱላዎችና ከመንፋት በቀር ምንም ያደረጉ አይደለም ብላ ከማለቷ አቶ ፋንታን በትግል አምቆ ያቆየውን ቦምብ ፈነዳ። አንቺ ሴትዮ አፍሽን ዝጊ እኮ ነው መልሽ። እማማ ሳቋም መቆጣጠር አልቻለችም። እኔ ግን ሁኔታቸውን ልብ ያልኩት ላለመምሰል በጥሩ ሁኔታ ልጭ የጨረስኩትን ምንም ያልወጣለት ድንችን እያገላበጥኩ ማየትና በቢሌ ጫፍ መጓጎት ጀመርኩ። የሚስጥራዊ መደበቂያ ነዋሪዎች እርስ በርስ ግንኙነት ካለት ወደ አለት እየሻከረና እየቆረፈደ መሄዱ ቀጥሏል። በመግብ ሰዓቶች በጠረጴዛ ዙሪያ ስንገናኝ እንኳን ደፍሮ አፉን የሚከፍት የለም የያዘው ምግብ ለመቁረስ ካልሆነ በቀር። ምክንያቱም ምንም ነገር ካፍሽ ወጣ ማለት ወይ አንድ ሰው ታስቀይሚያለሽ ወይ ደግሞ ጨርሶ ባላሰብሽ መንገድ ይተረጎምብሻል። ለጭንቀትና ለድብርት ፍቱን ማስተዋሻ ነው የሚባልለትን ቫሌሪያን ኪኒን በየቀኑ መቃም ከጀመርኩ ጥቂት ቀናት አለፉኝ። እንደ ቢቸግረኝ እንጂ ምንም ጥቅም የለውም። የዛሬውን በመጠኑ ያስተግስልኝ እንጂ ነገ የባሰ ጭንቀት ውስጥ ከመግባት አያድነኝም። አንድ ጥሩ ሳቅ መሳቅ የምችልበት እድል ባገኝ እኮ ከአስር ቫሌሪያ ኪኒኖች የበለጠ ይረዳኝ እንደነበር አውቃለሁ። ግን ምን ዋጋ አለው ኪቲ? ሁላችንም ሳቅ ረስተናል ማለት ይቻላል። አውርት ጥቅምት 17 1943 ባለፈው ወር ውስጥ እዚህ ቤት ውስጥ ያንዳንዱ ሰው ከያንዳንዱ ሰው ጋር የተለዋወጣቸው የዘለፋ ቃላት አንድ በአንድ ትዝ ሲሉኝ ማሰብ እስኪሳነኝ አእምሮ ይደነዝዛል። ሁሉም ሰው የየራሱን ቅሬታ በውስጡ አምቆ በየራሱ መንገድ እሽሩሩ ይያለው እንዳለ በግልጽ ይታይበታል። አባባ ሲያነብ ሲሰራም ሆነ እንዲህ ኮዲያ ወዴ ሲንጎራደድ ከንፈሮቹ እንደ ኪስ ቦርሳ ጥብቅ አድርጎ ከድኖና አይኖቹን ቅዝዝ አድርጎ ነው። እማማ ከብስጭት ብዛት ጉንጮቿ ላይ ማዲያት ጣል ጣል እያረገባት ነው። ማርጎት በቀን በቀን ስለ ራስ ምታቷ ታወራለች። አቶ ዱሴል የንቅልፍ ያህል እንቅልፍ ራቀኝ እያለ ይጨናነቃል። ወይዘሮ ፋንታን ቀኑን ሙሉ በትንሽ በትልቁ ስታጉረመርም ነው የምትውለው። እኔ ግዴለም እኔ ለሰው እውነቴን ነው ኪቲ። አንዳንዴማ ከማን ጋር እንደተቋረፍኩና ከማን ጋር እንደታረኩ እንኳን መለየት እስኪያቅተኝ ድብልቅልቅ ይልብኛል። አርብ ጥቅምት 29 1943 ከሰሞኑ አቶ ፋንታን ወይዘሮ ፋንታን እንዴት ድብልቅልቅ ይወጣ ጸብ ውስጥ እንደገብቶ እንደነበር አጠይቂ። ቤቱን በአንድ እግሩ አቆመውት ነበር የምልሽ። ምን ተፈጠረ መሰለሽ ይመስለኛል ገንዘባቸው ሳይልቅባቸው አልቀርም። ምክንያቱም ቀኑ ትዝ አይለኝም እንጂ ባለፈው ጊዜ አቶ ክሬለር በጨዋታ መሃል ከአንድ የፈረንኩት ነጋዴ ጋር ስለነበረው ቅርርብ ለአቶ ፋንታን ሲነግረው አስታውሳለሁ። እና አቶ ፋንታንም ይሄ ትዝ ብሎት እንደሆነ እርግጠኛ ነኝ። ብቻ ከምድር ተነስቶ ወይዘሮ ፋንታንን ፈርኩት ካልሸጥኩ ብሎ ቁጭ። ለወይዘሮ ፋንታን ፈርኩቱ ማለት ምን ማለት እንደሆነ ብታውቂ ነገሩ ምንኛ ዋስደነገጠሽ። ኪቲ ከጥንቸል ጸጉር የተሰራ ሲሆን ከ17 ዓመት በላይ ለብሰዋለች። ግን አሁንም እንዴት እንደምትሳሳለት ልነግርሽ አልችልም።
إه بلش كسماشات سلافر كوتو أورتات أقب يودو أباتو ستوتا سلامهونو سلام مايك أما سواقو سلات راتو سلاوباتو سلامت شوتو سلاموك أتو بيتشا من هالفاش سامين التاكتونجي السويدك ماتم بعد تقالي فركوتوا موايوا مجزا جوانو مالتي جالا الناي زيان التي هلتو فانداموش تورنت منشا يو فركوت نبير الشالو فوق ألوات قد قراب متقابوت أبابا يناتو فاندام مني تاكفلوست يانلت ينبرون وكاتا ناجوات فزمو لتقامجوات جيمكيتي በጣም በጣም ያስፈራ ነበር የኒውቺ ቤተሰቦች ከደረጃው ጫፍ ቆመው የሚያደርጉት የጠፋባቸው አይነት ንፋሻቸውን አቅመው ወደ ላይኛው ክፍል እያንጋጠጡ ነበር አስፈላጊ መስሎ ከታያቸው ወደ ላይ ወጥተው ለመገላገል ዝግጁ ሆኖ ማለት ነው በመጨረሻ ምን ሆነልሽ በመጨረሻውማ አቶ ፋንዳን አሸነፈ የወይዘሮ ፋንዳንን ብርቅ እየፈርኩት አሸጣት የሲጋራ አጥራቱን አቃለለ ወይዘሮ ፋንዳን ቢያንስ ቀሪውን ገንዘብ ከጦርነቱ በኋላ ለራሱ አዲስ ልብስ ልትገዛበት ዘንድ እንዲሰጣት ባለቤቷን ጠየቀችው አቶ ፋንዳን አፍንጫሽን ላሻላት በተረፈ ኪቲ እኔም በተመለከተ ከብዙ በጥቂቱ ኦኬ ነኝ ልልሽ ይችላል የምግብ ፍላጎት ድንገት እንደገባ ካለመውቄ በቀር ምግብ ብሎ ነገር ሽታው እንኳን ያስጠላኝ ነው ይህ ነገሬ ከኔ ይልቅ ሌሎችን ክፉኛ ያሳሰባቸው ይመስለኛል የምግብ ፍላጎት ለማነሳሳት ያቀማቸውን ሁሉ እየጣሩ ነው መኝታ ክፍል ውስጥ ያልደረደርኩልኝ የጣፈኝልኝ አይነት የለም እኔን እያስጨነቀኝ ያለው ግን የምግብ ፍላጎት ማጣቴ ሳይሆን የመንፈሴ ከለት ወደ ለት እየሸመገቀ መምጣቱ ነው በተለይ እሁድ ሞቴን ነው የሚመርጠው በአጠቃላይ ሁኔታው ክፉኝ የሚጫነን ቅልፍንቅልፍ የሚልና እንዳንዳሽ ክብድ የሚል ነው ኪቲ ከወደ ውጪ የሚሰማ አንድም የውፍ ድምጽ የለም ዙሪያው ገባው የሚያስፈራ ጸጥታ ተውጧል ሰኞ ምሽት ዳር 18/1943 በየጊዜ የሚቸከችካቸውን ነገሮች ያገለባብጥ ሸማን በበድል በታገኚ ምንኛ በሚያፈራርቅ ስሜት እንደጻፍኩ ገርሙሻ ያበራ ያለውበት ሁኔታ ይህንን ያህል ተጽኖ እያደረገብኝ መሆኑን ሳስበው በገዛ ደካማነቴ እበሳጫለሁ በርግጥ በተጽኖ ስር ያዋልኩት እኔ ብቻ እንዳልሆንኩ በሚገባው ቃልም ይውላችንም ችግር ነው በአሁኑ ሰዓት ያው አንቺ መገመት እንደምትችው በጭንቀትና በድብርት ቱቦ ውስጥ እየፈሰስኩ ነው ይህ ለምን ይሆን እንዳለ እንዲ ነው ብዬ ምነግርሽ የለኝ ነገር ግን ዋናው ምክንያቱ የገዛ ፈሪነቴ የገዛ ድንጉጥነቴ ነው በከራይ ከራሴ ጋር እየተላመድኩ ነው ያለሁት ኪቲ ከቀኑ ጭንቀቴ የሚበሰው ደግሞ የለይሱ ቅዠቴ ነው አንዳንዴ እማማም አባባም በሌሉበት ብቻዬን ጨለማ ከዋጠው የአዛባ ጉድጓድ ውስጥ ተጥዬ መውጫዬን ጠፍቶብኝ ስዳክር እያለሁ አንዳንዴ ደግሞ ጭር ባለ ጉዳና ላይ ብቻዬን ስንቀዋለሁ ሌላ ጊዜ ደግሞ ሚስጥራዊ ቤታችን በእሳት ሲጋይ ወይም ናዚዎች በሌሉበት ወጣው ሁላችንም እየጎተቱ ሲወስዱና ያለው ስወራጭ አድራለሁ የአና ማስተውሻ ክፍል 13 የፊታችን ማክሰኞ ምሽት 2 ሰዓት ይቀርብላችኋል እስከዛው ሰላም